ነገር ተበላሽቷል የሀገሪቷ ብሔራዊ ጦር ከሃዲ ነው ያሉ ኃይሎች ከባድ ጥቃት መሰንዘራቸው ከኢትዮጵያ ጫፍ ሲሰማ አቶ ሽመልስ አብዲሳም በጭራሽ ያልጠበቁት ነገር ሰምተዋል በኦሮሚያ ክልል አንድ ከተማ ላይ አስቸኳይ ጊዜ እስከ ማወጅ የደረሰ ከባድ የተክስሎ ውጥን የፈነዳው ይህን ተከትሎም አቶ ሽመልስ አብዲሳ የሚመሩት ኦሮሚያ ክልል አስቸኳይ ጊዜ አዋጅ አውጇል ከዚያም በላይ ደግሞ ከሸኔ ጋር አብራጅ ስራላችሁ በሚል የተገደሉ ሰዎችም እንዳሉ ተሰምቷል ይችላል ወዲያ ከወደ መቀሌ ጌታቸው ረዳ ስሜቱን መቆጣጠር አቅቶት ቁጣውን አሰምቷል የአሜሪካ ኤምባሲ ዲፕሎማቶች ማንነታችን አማራንን ብለው ሰልፍ ወደ ወጡት አላማት ማለታቸውን ተከትሎ ጌታቸው ረዳ እንዴት በአማራ ኃይል ወደ ተቀማ ነው አላማጣ ህጋዊ ለማድረግ ያለ ይደረጋል በሚል ዳግም ነፍጥ ለማንሳት ከጫፍ የደረሰ ቁጣን በህዋቶች ቤት ተሰምቷል ከዚያው ከሰሜን በአማራ ክልል በተለይ ሰሜን ሸዋ ላይ የመንግስት ኃይሎች ፋኖች ማረክን የሚል ዜና ቢሰማም ነጭ ውሸት ነው ይኸው ማስረጃው በማለት መንግስት ጽንፈኛ ስለ የፈረጃው የፋኖ የመረጃ አውታሮች ደቡብ ወሎ ላይ ታላቅ ድል ተቀዳጅተናል ያን ለመሸፈን ነው ማድረክ ናቸው የሚል ዜና እየተሰራጨ ያለው በሚል ከባድ መከራከሪያ አንስተዋል እስካሁን ድረስ ወሎ ላይ ምን እየተደረገ ነው ስለሚለው በመንግስት በኩል የተባለ ነገር ባይኖርም ፋኖ ገን አሁን ከጫካ ወጥተን ወደ ከተማ እየገባን የሚሉ ዜናዎችን እያሰራጨ ነው አማራ ክልል ደቡብ ወሎ ዞን ደላንታ ወረዳ በአንዲት የ8ምንት ዓመት ህጻን ልጅ መደፈሯን ተከትሎ በትላንትና ሁለት ሰላማዊ ሰልፍ መደረጉ ዛሬ ተዘግቧል ህጻኗ ግን የተደፈረችው ረቡ ሰኔ 14 ቀን 2015 ዓ ም ማታ 11 ሰዓት አካባቢ ሲሆን የሰልፉ መነሻም ሕፃኗን የመከላከያ ሰራዊት አባልን የደፈራት በሚል ምክንያት መሆኑን የተዘገበው በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ታሪካዊ ጠላት ከሚሏት የግብጽ መሬ አብዱል አልሲሲ ጋር ሞቅ ባለ ፈገግታ ሲተቃቀፉ እዚያው ፈረንሳይ ላይ ጠቅላይ ሚኒስትሩ ትላንት ከህዋቶች ጋር ሆነው መንግስታችን ለመገልበጥ በዙ ሚቲንግ ሲሸርቡ በሚደረስኩባቸው ከተባሉት ውስጥ አንዷ የሆነችው ህሊና ገብረ መድን ጋር መገናኘታቸውን ራስዋ ህሊና ገብረ መድን በመስላስ ደግፋን ብላለች ትላንት ጠላት የዛሬ ወዳጅ የሚሉም ተበራክተዋል በኦሮሚያ ክልል ላይ በተሰማ ሌላ ዜና በኦሮሚያ ክልል የመንግስት ጸጥታ ኃይሎች ከሸኔ ጋር ተራላችሁ በማለት አንድ የቤተሰብ አባላት ገድለው ሁለት ሰዎችን ማኩሰላቸውን አዲስ ስታንዳርድ ዘግቧል ሰላም ጤና ይስጥልኝ ውዲ አንድ ሀፍታ ሚዲያ ተከታታዮቻችን ቀዳዳዋ ብዙ ከሆነች ኢትዮጵያችን የተሰሙትን ዜናዎች በዝርዝር በቀደም ተከተል ነግራችኋለን አብራችሁን ሁኑ ሰናይ ቆይታ ጠቅላይ ሚኒስትር አብይ አህመድ በፈረንሳይ በተለይ ደግሞ ቃል የተገባውን ሶስት ቢሊዮን ብር ለማስለቀቅ በርካታ ሰዎችን እያገኙ እንደሆነ እየተገለጸ ነው ሆኖም በህዋቶች በኩል ያለው ኩርፊያና አሜሪካ ህዋቶች ሲከፋቸው እሷ ይከፋታል ከዚያም በላይ ደግሞ አሁን ላይ ሁነኛ አጋጣሚ አግኝቻለ በማለትም የጠቅላይ ሚኒስትር አብይ አህመድ መንግስት መጠም ዘዣ በርካታ ቅድሞ ሁኔታዎችንም እያቀረበች እንደሆነ መረጃዎች እየወጡ ነው ጠቅላይ ሚኒስትር አብይ አህመድ ግን ከግብፁ ፕሬዚደንት ጀምሮ ትላንት መንግስታ ችን ለመገልበት ጀርበውብኛል ካሏቸው ህሊና ገብረ መድን ጋርም ሲገናኙ ታይተዋል የፌራል መንግስቱ ከፍተኛ የሆነ የውጭ ምንዛሬ ጥረት እንዳለበትም በግልጽ እያሳየ ነው ከዚህ ወጣ ስንል የትግራይ ጊዜያዊ አስተዳድር ርዕሰ መስተዳድር ጌታቸው ረዳ የአሜሪካ ኤምባሲ ዲፕሎማቶች በደቡባዊ ትግራይ አላማጣ ከተማ ጉብኝት ማድረጋቸውን በትትር ገጻቸው ላይ ባሰፈሩት መልእክት ተችተዋል ጌታቸው ረዳ በደቡባዊ ትግራይ ሲል የጠቀሰው አላማጣን ጌታቸው በዚሁ መልእክቱ ላይ ዲፕሎማቶቹ የአማራ ኃይሎች በህገወጥ መንገድ በኃይል የያዙትን አካባቢ መጎብኘታቸው የትግራይ ግዛቶች በጽንፈኛ ኃይሎች የኃይል ቁጥጥር ስር መሆኑን እንደ መቀበል ይቆጠራል ብሏል ዲፕሎማቶቹ የአካባቢዎቹን ህገወጥ አስተዳደር ባለስልጣናት ባቀኑበት ድራማ ለምን እንደተሳተፉ ግልጽ አይደለም ያሉት ጌታቸው ድርጊቱ አሜሪካ ለፕሪቶሪያው ግጭት ማቆም ስምምነት ያላትን ቁርጠኝነት የሚጻረር ና ተቀባይነት የሌለው መሆኑን ጌታቸው ረዳ ተቆሞ ስሜቱን መቆጣጠር አቅቶትም ቁጣውን አሰምቷል በትግራይ የሲሰማ በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ በአንዲት የስምንት ዓመት ህፃን ልጅ መደፈሯን ተከትሎ በትላንትና ሁለት ሰላማዊ ሰልፍ መደረጉን የተሰማው ህፃኗ የተደፈረችው በመከላከያ ሰራዊት አንድ አባል ነው በሚል ነው ሰልፉን የወጡት ስትል የዘገበችው አዲስ ማለዳናት ይህ በእንዲህ ሳለ ታዲያ ሰሜን ሸዋ ላይ የፋኖ ኃይሎችን ማድረክን በሚል በመንግስት ጸጥታ ኃይሎች በኩል መረጃዎች እየወጡ ሳለ በፋኖ በኩል ይኸው ማስረጃው ፋኖ እንዳለ ነው ከዚያ በላይ እንደውም ደቡብ ወሎ በላይ ድል ቀንቶናል ለሚል መረጃዎች እየወጡ ነው በጉዳዩ ላይ በመንግስት በኩል እስካሁን የተባለ ነገር የለም ነገር ግን ከዚያው ከደቦል ላይ የተሰማው የህፃኗ መደፈር ተከትሎ ከባድ ነገር የተነሳው ህፃኗ የተደፈረችው ረቦ ሰኔ 14 ቀን 2015 ዓ.ም ማታ 11 ሰዓት አካባቢ ሲሆን የሰልፉ መነሻም ህፃኗን የመከላከያ ሰራዊት አባልን የደፈራት በሚል ምክንያት መሆኑን አዲስ ማለዳ ከአካባቢው ነዋሪዎችና ከወረዳው ኮሚኒኬሽን ያገኘችው መረጃ ጠቅሳ ዘግባለች። እንደ ዘገባውም ከሆነ ማህበረሰቡ ሰልፍ የወጣው የህፃኗን መደፈር ምክንያት አድርጎ ቢሆንም ከዚሁ ጋር ተያይዞ ረቡ ሁለት ከ11 ሰዓት ጀምሮ ራሱን ፋኖ ብሎ በሚጠራው ታጣቂ ኃይልና በመከላከያ ሰራዊት መካከል የተኩስ ልውውስ ሲደረግ እንደነበር የአካባቢው ነዋሪዎች ለአዲስ ማለዳ ተናግረዋል ከሰዓታት ቆይታ በኋላ ፋኖ ሙሉ በሙሉ ከተማዋ እንደ ጥቁጣት የተገለጸው መከላከያ በደላንታ ወረዳ ዙሪያ ጊዜያዊ ካምፕ እንዳለው የጠቆሙት ነዋሪዎቹ ከታጣቂ ኃይሉ ጋር የተኩስሎ ውጥ መደረጉን ተከትሎ በአካባቢው የተሰማራ የመከላከያ ሰራዊት አካባቢውን ለቆ መውጣቱን የተጠቆመው በጉዳዩ ላይ አዲስ ማለድ ያነጋገረቻቸው የድላን ተወረደ የኮሚኒኬሽን ባለሙያውን መዝገበ ፈንታው የመከላከያ ሰራዊት አባላቶ ረቡ ሰኔ 14 ቅ 2015 ዓ ም አካባቢውን ለቆ መውጣታቸውን አረጋግጠዋል ለምን ለቀው ወጡ የሚለው ባይገለጽም ከመውጣታቸው አስቀድሞ ግን ከባድ የተኩስሎ ውጥ እንደነበርን የተገለጸው የሰላማዊ ሰልፉ ዋና ዓላማ በመከላከያ ሰራዊት አባል ተደፍራለች የተባለችው ህፃን ፍትህ እንዲሰጣትና የመከላከያ ሰራዊትም ከከተማ ሙሉ በሙሉ ይውጣ የሚሉ አቋም የተንጸባረቀበት እንደሆነ እየተዘገበ ነው ተደፍራለች የተባለችው የስምንት ዓመት ህፃን በከተማው ጤና ጣቢያ በህክምና ላይ መሆኗን የጠቆመው ዘገባው በተኩስሎ ውጥና በሰላማዊ ሰልፉ የተጎዳ አካል መኖርን ማረጋገጥ አልተቻለምን የተባለው ይህ በ እንዲሳለ በኦሮሚያ ክልል ላይ ከባድ ነገር እየተሰማ ነው ከኦሮሚያ ክልል በተሰማው ዜና የመንግስት ጸጥታ ኃይሎች ማክሰኞ ሁለት በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ወረዳ አራት የአንድ ቤተሰብ አባላትን ገድለው ሁለት ሰዎችን ማኩሰላቸውን አዲስ ስታንዳርድ የአካባቢውን ነዋሪዎች ጠቅሶ ዘግቧል የጸጥታ ኃይሎቹ ሰዎችን የገደሏቸው ራሱን የኦሮሞ ነጻነት ሰራዊት አባል እያለ የሚጠራውና መንግስትም ሸኔ እያለ የሚጠራው ቡድን ትደግፋላችሁና ምግብም ታቀርባላችሁ በማ። ማለት እንደሆነ ዘገባው አመላክቷል በእለቱ ጸጥታ ኃይሎች የሟቾችን ቤተሰብ አባላት ጨምሮ ሌሎች 15 ሰዎችን ይዞ መውሰዳቸውን ዘገባው ጨምሮ ገልጧል በተያዘ ዜና በኦሮሚያ ክልል ኢልባቡር ዞን መቱ ከተማ ላይ ከምሽቱ 11 ሰዓት ተኩል በኋላ እስከ ንጋት 12 ሰዓት ድረስ ማንኛውም ተሽከርካሪ እንዳይንቀሳቀስ መታገዶን የከተማዋ ነዋሪዎች ለአዲስ ማለዳ ተናግረዋል ኦሮሚያ ላይ ከቀን ወደ ቀን ከተሞች ላይ ሆነሸን ዘልቆ የገባ መሆኑ እየተገለጸ በመንግስት በ በኩል በይፋ የተባለ ነገር ግን የለም እገዳይ የተጣለው ከባለፈው ሰኞ ሰኔ 12 ቀን 2015 ዓ.ም ጀምሮ መሆኑ የተገለጸ ሲሆን በዞኑ ስር በሚገኘው አሌ ወረዳ በተመሳሳይ ሁኔታ ተሽከርካሪ እንዳይንቀሳቀስ ከታገደ ቀናት ማስቆጠሩንም ለዘገባው ጠቁመዋል የእገዳው ምክንያት በአካባቢው የሆነ ክሸኔ ታጣቂዎች በሰፊ እየተንቀሳቀሱ መሆኑን ተከትሎ የጸጥታ ኃይሎችን ለመፍታት ና የሽብር ቡድኑ ታጣቂዎቹን አድኖ ለመያዝ በሚል መሆኑን ነዋሪዎቹ እያመላከቱ ነው በዚህም ሳቢያ ማህበረሰቡ ከቦታ ቦታ ለመንቀሳቀስ በእጅጉ ነው የተባለ ሲሆን በተለይም ከመኖሪያቸው ራቅ ወዳለ ቦታ ሄደው የሚሰሩ ሰዎች በሰዓት ስራ ቦታቸው ለመድረስም ሆነ ወደ ቤታቸው ለመመለስ ከፍተኛ ችግር ውስጥ እንደሆኑ ገልጸዋል በተለይ በከተማ ሰፊ የትራንስፖርት አገልግሎት የሚሰጡት ባለሶስት እግር ተሽከርካሪ አላም በተለምዶ ባጃጅ መሆናቸውን በመጥቀስም ከእገዳው ጋር ተያይዞ ባለንብረቶች ለችግር መዳረጋቸውን የተገለጸው ስማቸው እንዲጠቀስ ሲፈለጉ በመቱ ከተማ አንድ የባጃጅ አሽከርካሪ በከተማ የባጃጅ ትራንስፖርት አገልግሎት በሰፊ የሚሰጠው ከምሽቱ 1ስራ2 ሰዓት በኋላ መሆኑን በመጠቆም እገዳው ከተጣለ በኋላ ለከፍተኛ ችግር ተጋልጠናል ሲሉ አዲስ ማለዳ ነግረዋታል ባለት ዳር እና የልጅ አባት ነኝ ያሉ ጥኙ አሽከርካሪ ሌላ እለታዊ የገቢ ምንጭ ስለሌለኝ ቤተሰቤን ለማስተዳደር ተቸግር ያለው ሲሉ ተደምጠዋል በተጨማሪም በአካባቢው የሆነ ታጣቂዎች በስፋት የሚንቀሳቀሱ መሆኑን ተከትሎ ከከተማ በመውጣት ሰዓት ወደ ገጠር ቀበሌዎች የትራንስፖርት አገልግሎት በምንሰጥበት ወቅት ከፍተኛው የደህንነት ስጋት ውስጥ ነን ሲሎ አስቸጋሪ ሁኔታ ገልጸውታል በኦሮሚያ ክልላዊ መንግስት በኩል ግን እስካሁን ድረስ ምን እየተፈጠረ እንደሆነ በይፋ የተሰጠ መግለጫ ይዘገባ አስቀጠናቀረበት ድረስ አንዳችም የለም ከዚህ ወጣ ስንል ከኢትዮጵያ ጫፍ የሱዳን ዳርፉር ላይ የሀገሪቷ ብሔራዊ ጦር ካዲኖ በሚል ከሌላ ከባድ ኃይል ጋር ጦርነት መግጠሙን አል አይን ዘግቧል የሱዳን ፈጥኖ ደራሽ ኃይሉ ለሰበ ሁለት ሰዓታት የደረሱት ተኩስን የማቆም ስምነት ሳይጠናቀቅ በካርቱም ኦምዱርማን ና ደቡብ ኮርዳፎን ውጊያ ተጀምሯል ነው የተባለው አሁን ላይ በጦርነቱ ግን እንደ አዲስ ሆኖ የተከሰተ አንድ አስደንጋጭ ነገር አለ የሱዳን ጦር በደቡብ ኮርዳፎን ከፈጥኖ ደራሽ ኃይሉ ውጭ በሆነ ቡድን ን ኢላማ መደረጉን የተገለጸው የሱዳን ብሔራዊ ጦር ከሃዲኖ ሲል በገለጸውና ና በአብዶል አዚዝ አልሂሎ በሚመራ የሱዳን ነጻ አውጪ ግንባር ጥቃት ደርሶበት ወታደሮች መሞታቸውንና ክፉኛ መኩሰላቸውን ነው አልአይን የዘገበው መሐመድ የሱፍ አልሙስጠፍ የተባለ የቡድኖ አመራር ግን አልሂሎ የሚመሩት ኃይል ጥቃቱን አልፈጸመም ሲሉ የሱዳን ጦር መግለጫን ውድቅ ማድረጋቸው ሱዳን ትሪቡን ዘግቧል የሱዳን ህዝብ ነጻ አውጪ ግንባር በሚል ራሱን የሚጠራው በደቡብ ኮር ዳፎንና ቡሉናይል አካባቢ ለአመታት የተገል ሲያደርግ የቆየና በርካታ አካባቢዎችን የተቆጣጠረ ቡድን ነው አሁን ላይ የአገሪቱን ብሔራዊ ጦር ለመጣለም በዚያ በኩል በሀምድ አንደጋሎ የሚመራው ፈጥኖ ደራሽ ጦር አለ አሁን ደግሞ እንደ አዲስ የኛው ግንባር ተነስቶበታል በቅርቦም የሱዳን ብሔራዊ ጦር ሳይኮላሽ አይቀርም እየተባለ ነው ደቡብ ሱዳን በፈረንጆች 2011 ከሱዳን ከመገንጠሏ በፊት የአዲስቷን አገር ምስረታ እውን ለማድረግ የሚዋጉ ኃይሎች ሲያግዝ ቆይቷል ነው የተባለው አሁን እንደ አዲስ በሱዳን ብሔራዊ ጦር ላይ የተነሳበት አይል የ22 ዓመቱን የእርስ በርስ ጦርነት ለማስቆም ከተፈረመው የሰላም ስምነት በኋላ ህዝበ ውሳኔ ተደርጎ ጁባ አዲስ አገር ሆና ስትመሰረት የሱዳን ህዝብ ነጻ ውጪ ግንባር ነኝ የሚለው የው ኃይል ደግሞ ወደ ደቡብ ኮርዳፎን በሞረድም ትጥቅ ትግሉን መጀመሩን የተገለጸው ግንባሩ እንደ ኤሮያኑ አጣጠር በ217 ዓ ም ወደ ሁለት ተሰንትቋል በአብዱላ ዚዝ አልሂሉ የሚመራው አንደኛው አለ በሌላ በኩል ደግሞ ማሊክ አጋር በሚመሩት ክንፎች ሁለት ናቸው ሁለቱም ክንፎች በጁባ ከሱዳን መንግስት ጋር ለድርድር ሲቀምጦ አልሂሉ ረግጠው ወጥተዋል ማሊክ አጋር ግን ስምምነት ፈጽመው በሉዋ ላይ ምክር ቤቱ የአልቡርሃን ምክትል ሆነዋል በ2020 ሱዳን በዳርፉር ከሚንቀሳቀሱና ከሌሎች ተፋላሚ ኃይሎች ጋር ስምምነት ስትፈጽም የአልሂሉ ክንፍ የሱዳን መንግስት ቀድሞ ሁኔታዎቼ አልተሟሉም በሚል የስምምነቱ አካል አልሆነም ነበር ለደቡብ ኮርዳፎን ና ብሉናይል ክልል ሎች ራስን በራስ የማስተዳደር መብት እንዲሰጣቸው በተደጋጋሚ ሲጠይቅ ቆይቷል አሁን ላይ ግን የሱዳን ፈጥኖ ደራሽ ጦር ማለት በሀምዳ እንደጋሎ የሚመራው ጦር በሱዳን ብሔራዊ ጦር ላይ ከባድ ጦርነት መክፈቱን ተከትሎ ይህን አጋጣሚ ለመጠቀም በሚልም አሁን ላይ ይኸው ክንፍ ተነስቶበታል የአልቡርሃን ጦር ከቀን ወደ ቀን አደገኛ አዘግጦ ውስጥ የገባ መሆን የተገለጸው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ ይሰውርልን በደና in ist Link.